ዘንድሮ ደግሞ በ10,000 ደግመሻልና ምን ተሰማሽ? አዎ ያው ቡዳፔስት ያው እንዳልጠበቅነው እንደዚህ የጠበቅነው አይደለም። በጣም በዚህና በዛ ያለው የአየር ሁኔታ በጣም ሙቀታማ ወደ 37 የገባበት ነው። በጣም ሙቀት ነው። ቢሆንም ያው 10,000 ወርቅ አምጥቻለሁ። ያው እግሬ ላይ ጉልበቴ ላይ ተጎዳሁት ብቻ ሳይሆን ጣቶች ላይ በሙቀት ምክንያት ምግል ይዞ ባጋጠመኝ ህመም ያው 5,000 ውጤቱ ሚስ ላረግች ያለው ቢሆንም ቆንጆ ነው። 10,000 የዓለም ሻምፒዮን ሆነሻል። 10,000 ስመጣ ደግሞ ሶስት ሆናችሁ ተከታትላችሁ ገብታችሁ አረንጓዴውን ጎርፍ የ2005ቱን ሄልሲንኪ እናንተ ደግማችኋል። ይህ ምንድን ነው የተሰማችሁ? ለረጅም አመታት ቆይቶ ነበር አረንጓዴ ጎርፍ። አሁን ያንን ደግመነዋል። ያው በጣም ህዝባችን በሙሉ ተደስተዋል። ለራሴ ራሱ በጣም ነው ደስ ያለኝ። በጣም የድሉ ምስጢር ምንድን ነው ብለን መውሰድ እንችላለን? ያው የድሉ ምስጢር ያው አንድ አትሌት ትልቁ ኳሊቲ ያው ትሬኒንግ ጠንክሮ መስራት ነውና ያው ጠንክረን በመስራታችን ይመስለኛል። በ5,000 አልተሳካም። በሁለተኛው ቀን ከተጎዳሽ በኋላ ሌላ ማጣሪያ ነበረብሽ። ከዛ በኋላ በ5,000 ሌላ ፍጻሜ ውድድር ነበረብሽ። ጉዳቱ ጫና አድርሶብሻል። 5,000 አልተሳካምና ምንድን ነው ምክንያቱ? እግሬ ጉልበቴ የተጎዳሁት ወደ 17 18 ዙር ገና እያለን ነው የተጎዳሁት። እያለፍን የተጋገዝን ስለነበረ ግን እሱ ብዙም እንትን ጫና እንትን አላለኝም። ትልቁ ጉዳት የሆነብኝ ጣቶቼ ላይ ያው ሙቀት ስለነበረ 10,000 ሩጬ 5,000 ስደግምለት ያው ድንገታዊ አትሌቲክስ ላይ እንደዛ ያጋጥማልና በድንገት ነው የተነሳብኝ። ያው ከዛ አልገባም እንትን ብዬ ነበር ግን እኔ ተጋባዥ ስለሆንኩ ሌላ ሰው የሚጨመርም የሚቀነስም የለም። እኔ ተጋባዥ ወርቅ አምጥቼ ስለነበር ያው ለሀገር ስለሆነ ያው ለነሱ ቢያንስ የሆነ ነገር ሰርቼ ወጣለሁ በሚል ያው ተሰለፍኩ። ህመሜ እንትን አርጌ ማለት ነው መስታገሻ አርጌ። የቡድን ስራ እጥረትም እንደነበረበት እዛ እያላችሁ አንስታችኋልና እንዴት ነበር ተነጋግራችሁ የገባችሁት? ሜዳ ውስጥስ የሆነው ነገር ምንድን ነው? አዎ ተነጋግረን የገባ ነው በየ600ን እንድንተጋገዝና ውድድሩ እንዲፈጥን ነበረ እቅዳችን የነበረው። እኔ እግሬ ከተሰማኝ እንኳን እነሱ ማደላ ውስጥ ለሀገራችን እንዲያመጡ ነበር እቅድ የትልቁ አላማዬና ያንን ሊያረጉ አልቻልም። ልጆችም ትንሽ ከበዳቸው ሙቀቱ መሰለኝ። ያው አልተሳካም። ተከታታይ የዓለም ሻምፒዮን ሆነሻልና የጉዳፍ ጸጋይ ከዚህ በኋላ እቅዷ ምንድን ነው? አዎ ያው ዓለም ዋንጫ ሁለተኛ ወርቄ ነው፣ እንደዚሁ አራተኛ ማደሊያዬ ነው። ለሚቀጥለው ክፍተቴን አስተካክዬ ያው ትልቁ ኳሊቲ አንድ አትሌት ያው ጠንክሮ መስራትና ለረጅም አመታት በውጤት መቆየት ነውና ያንን ስኬት ለማድረግ ያው ከእግዚአብሔር ጋር ያው ጥረት አደርጋለሁ። እጅግ በጣም እናመሰግናለን። Africa
ከኮኒ ሲኒ ከባጃ አርገኒ አርቢ ሁንደራ ሙለኔ ሁንዱ ገመዳ ገመኒ Haile Gabrasila se tifufe Mirmiran siraj fate adunyan Algeni ara bua sargine gatira dabi sinir sinir ilman biya ko mustadan ko duri hangara jintu biya ko goto tatunya la Chadacha Anjifano Anjifano Inyuman singi tesu Yofya katibosu Senanda balamera Inyuman olkaera Senanda balamera Inyuman Silashi gazanya barra barasi birani adaret fatuma matin dibabas kanuma sena million abarra masara daba fakama sena kanani sas dabale fayo lelisa sabafale ibran jehilani fi habus wasinat karamo satoka jemsu dadalo tadufu warkin databira ankantufu Tola kanube yomi salamon baraka budaf muktarfa tiruka gotam gabra silase magdasfa warqo hablame chajiruka harese makan infito ulfa dagare nundumbu enyu tu sinchala harale urji afrika kajale enyu tu sinchala harale urji le afrika Thank you.
wanna sing it out loud. I'm black, yes I'm proud. Them I run through valleys and hills, them I run down great track fields, them I run through sunshine and rain, them I run through greatest of pain. Oromo warren figi chan mohat kana dunya.